በአንድ ዘመን ኡሙ ጃፈር የምትባል አንዲት ሀብታምና ቸርባልቲ ታጠገብ የሚኖሩ ሁለት ደሃ ሰዎች ነበሩ። ሁል ጊዜ አንደኛው ሰው አላህ ሆይ ከሀብትህ ለግሰኝ እያለ ዱዓ ሲያደርግ፣ አንደኛው ሰው ደግሞ አላህ ሆይ ከኡሙ ጃፈር ሀብት ለግሰኝ እያለ ዱዓ ያደርግ ነበር። ኡሙ ጃፈርም እነዚህ ሁለት ሰዎች የሚሉትን ነገር ትሰማ ነበር። ከዚያም ከአላህ ችሮታ ለጠየቀው ሰው ሁለት የወርቅ ሳንቲሞችን፣ ከሷ ሀብት ለጠየቀው ሰው ደግሞ ዶሮ አድርጋ በዶሮ ውስጥ 10 የወርቅ ሳንቲሞችን በማድረግ ትሰጣቸው ነበር። ታዲያ ይሄ ከኡሙ ጃፈር ሀብት እንድትሰጠው ዱዓ የሚያደርገው ሰው የተሰጠውን ዶሮ ከአላህ ሀብት ለሚጠይቀው ጓደኛው በሁለት የወርቅ ሳንቲሞች ይሸጥለት ነበር። በዶሮ ውስጥ የተቀመጠውን 10 የወርቅ ሳንቲሞችን ፈጽሞ አልተመለከታቸውም ነበር። በዚህ ሁኔታ 10 ተከታታይ ቀናት አለፉ። ከዚያም በቀጣዩ ቀን ኡሙ ጃፈር በኩራት ተሞልታ ከሷ ሀብት ለሚጠይቀው ሰው እንዲህ አለችው፣ ችሮታችን ሀብታም አላደረገህም እንዲህ አለች። ይህ ዶሮ የሚሰጠው ሰውም ምንድን ነው ችሮታው በማለት ጠየቃት። እሷም በ10 ቀናት ውስጥ 100 የወርቅ ሳንቲሞችን ማግኘትህ ነዋ ስትል በኩራት መለሰችለት። እሱም እረ በጭራሽ እኔ እንደዚህ ያለ ገንዘብ አላየሁም። እኔ የሚሰጠኝ በየቀኑ አንድ ዶሮ ነበር። እሱንም ለጓደኛዬ በሁለት ሳንቲም ሽጭለታለሁ አለ። ኡሙ ጃፈርም በነገሩ በጣም ተገርማና አዝና በሀብቷ ስለተኮራራች እያለቀሰች አላህን ይቅርታ መጠየቅ ጀመረች። እንዲህም አለች፣ ይህ ሰው አላህ ከኔ ሀብት እንዲሰጠው ጠየቀ። አላህም በእጁ ከሀብቱ ከለከለው። አንደኛው ደግሞ አላህ ዘንድ ካለ ሀብትን ጠየቀ። አላህም አልከለከለውም፣ የጠየቀውን ሁሉ ሰጠው። ለካስ ሀብትም ሆነ ጸጋን መስጠት የሚችለው አላህ ብቻ ነው አለች።